ولكنك تتعلم ان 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 تت
መቼም ደህና ጥላ እንደ አረጋችሁ እንደሆነ እንጂ ፊልተር የሚያላት እንደሆነ ባሻ ትልና ትልካለች። ትወደኛ እኔ እንደው ኮራባታለሁ እንጂ ትወደኛለች። ግን ቡሽቡሽ ያለች እኮ ደግሞ ታምራለች። ግን ቢገር መ ትወደኛለች በጣም እንደው ትወደኛለች። አዎ ትወደኛለች በጣም ትወደኛለች። እኔ ራሴ እንደው ፊት እየነሳት ገብቷል። ደው አይደለም እንደዛ ያልኩ ነው እንጂ ፍቅር አላት በጣም በጣም ቀርቶ ግራት አምር ምን ንቅሳቱ በጣም ንቅራቷ እሄ ንቅሳቱ በጣም ያልተላከው ፖስታ ተጣጣ ካንቻ ይሻለ ብርቱ ንቅሳቱ ቆጮ ቆረም ቆጣ ይችላልከቹ ማታ አሁን ትናት ማታ እህን እህን ያዳ አጥንት የበግ አጥንት እህን እህን ምን እንዳርጋ ቆንጆ አጋ ፍትፍት ነው አልጭ በሳን አደገችና ባሻ ብላ ሽጋር ጋላከች ለማታ ግዜ አረ ሙን እኔ እንደየ ቆራው ነው እንጂ ወደኛ ልጅ መቼ ወደዳላ እሱ እንደው ሱቆ እንደው ሱቆ ወጨ ፍቅር አላ ከኔ አላባቹ አህያ ጥፍር አድርጊያስሬ በሰማ ባልጠብስ እኔ ሰንሽ አይደለም አንድ ነገር ልንገርሽ
لنجرش لو أفرسون لنجرش دوبا موت دوبا فكراتين جزين دوبا موت سموت لنجرش كاتبك تسامي علش هك هك ناو كالدا أوكم تسامي علش بفرد بيك في الجوز أدقوا ياك أكف فرس لالا درقن هون بلش اكابات ترش طوري نسلين يا ينددي عوض يدعي شميز ما دزيات بين ما ستو فين جاي نزل ازمان سما ازمان ها ابونا تجننا الله اللي نمو لمنو لمتوصو ما نرمسل اي باري زاري كو تلالك انكدو يسلالو اناني مكو سراكو لالي دي انت تعالي اسرع طواتا للمن سوي يو تيني اللمن عندي اللي نزانت ستشيني من لون I'm going to go to the house. ايوه ده هنا على كده ها اشي شاميزو عرفت كده كده من نو كان شاميزو دي متكرر ناو بريون من نو انت سو فيت كوت الناس بتاعها بعد ولا مثلا كشاميزو تشي كانوا نتو اول كوسو عرف الناس بقى بتفلكتو من ياو من هو طلعت بقى انا ما يمر بقى اشي كان فرنت ما تتشلاله ماذا في بذابلو؟ إيشي؟ وطابسو في بذابلو؟ إيشي نبرت؟ إيشي إيشي بري؟ عما سجلني؟ كيد؟ إيه سمع سمع؟ عتاد مار يا رب؟ لورسيني يا ما تتشتى؟ بيعرفوا نقر يعني؟ عندهم سمي عمرهم؟ في تطارون التطبيق ليه؟ عم بلك ما يصير؟ عندو عندو؟ إيه عتاد مار نقر يعني؟ بتوعد رأسي. روزي يعني ما بتشلي سيف يزين طفا مسان قدما لرو مسان سامي يدق من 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 وريش ها من هو شجر على النيل يا من شجر يا فكر هل قبني انت ما لمن بلو يقبال لمن بلو يقبال سيف اقاتلكي بوزي من تنمي هنا وسب سباري شكو اسي دمو كمامي قال لنا قرد السالة من مالتنو لانشم من ناتيش لاني من ناتينا شوارا لاني الناتي لانت دمو اقالك نو ني مكون ناتالي اگر لسرا ہیدان چھنی مکون ناتالی وینی گودے سیف یہ نک چھنڈا زالا مالت آلی تھائیں بکا لگا جابیرن تھائیں بکا سیف موت نیک فاتا سبی آدلن کوئی گن مامی کیت نات من یادر گلی شایلن بکا اندولا موقع تھائیں بکا لگا شمنا مارا گلی سواما مطلو یونی چان ترولی چفر لگن ناگبانو مطلو تاریا ترولی چفر لگا አንቺስ እኔ ማጣው ሩዚዬ እንደዛ እኮ ማለት አይደለም እኔ እኮ እሺ ማሚ ኬት ናት በቃ ሷማ ሆላንድ ነው እኔ አላምን ሆላንድ አማ ሆላንድ ነች ሷማ ምን እንደምትል ታውቂያለሽ አንዲት ሴት አግባና እዚሁ ታርግዝና እዛ መታ ተወልደውና ልጅ ወዲያው ሲትዝ ያገኛል ነው የምትለኝ ታዲያ ምን ችግር አለ ላርግዛ መቼ ሳይፍዬ ሳይፍዬ አቤ አቤ ማን سيفشا ها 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 ها
ይሄን ማማህን ተወይ ብላል ሰማልከኝ የሮዛናት መቼም እኮ ያወርሶ አባክህ አሁን እዚህ ከመታመላልሳቸው ሴቶችን ይበዛለው እንዴ አረ የምን ባልኩጭ ባልኩጭ ለምን የኔም ቤት የተከራየው ለመኖሪያ ቤት ነው ለሜርጎነት ነው አረ የኖርኩ አይደል እንዴ ተሰማለህ አንተ በወር 300 ብር ነው የምትከፍለው አዎ እኔ ደግሞ ቤርጎ አድርጌ አዳር 50 ብር ባደርገው በቀን በወር ስንት መሆኑ ነው ሹማ ወደ 500 ይጠጋል ተመልከት እንግዲህ ባንተና በጥቅሜ መካከል የ1200 ብር ልዩነት ይሩዛ እማስተምረው እኮ የሴቶች ትምህርት ቤት ቶ ግን እንደው የኔ ጥቅም ምንድን ነው ሳይፍዬ እዚህ ከምታመጣቸው ሴቶችን ያንሳለሁ አረ አቤት አይ አይ ስሙን በጣም አይጥ አስቸግሮኛል ቤት በጣም አረ እኔ ጋር መርዛለ ድብን አድርገ ተገኘው አዎ ይሰጡኛል በቃ ተቀመዋል አያይ ነው ወንድ ከሆንክ ልጄን ሴት ከሆነች ምን ያልከ ነው ምንም በል ለማንኛውም እራት እኔ ጋር እሺ ደህና አምሽ እስከዛ ተሳሰባችን የዞትር ፍቅራችን የዘላለም ይሆናል አንቺ በእኔ ልትኮሪ እኔ ባንቺ ልኮራ እደረቴ ላይ ተኝተሽ የደረቴን ጠጉር እየነካካሽ ተማምረን ነበር ሰንሽ ሬ መሰለው ጸጉርሽ የሚገመጡ ከናፍሮችሽ ሎሚ መሰለው ተረገዝሽ ትለኝ ነበር አሩን ሽበት ሆነ ሎሚውም ተመጠጠ ከንፈሩም ደረቀ አረጀው በባሽ ግዴለም የፍቅር አምላክ ያፈራልን ግዴለም ትዝታዬለን የትዝታዬለንቺ የሚሏት ዘፈን የሚሏት ዘፈን ታጫው ተኛለች ቻየን ስሆን ታጫው ተኛለች ቻየን ስሆን አንድንጀራራት የተቀመጭ በቁናን አንድንጀራራት የተቀመጭ በቁና አይሰናይ ስማ ወደ ተስከክስ እንዴ
በዚህ ግዜ ባሻይ ፊልድ ወጥቶ ይሆነ እንደሆነ በዚህ ሰዓት ደውሉ ያጫውተኝ ነበር። ሃሎ ሃሎ የኔ ጎረምሳ ሰንሽ ከባሏ ተጣልታለች ብለህ ገና ለገና ለማሽኮርማ ከሆነ ባሌን ወደዋለሁ። አይ ተሰቀልኩ ጌታ ከይሽሩ መድሃን ያለው ገና ቸርታስ ማኛል ግን ከባሌ ጋር ግዜ ያጣላ ግዜ ያስታርቀናል ደሞ ከማን ጋር ነው ተታረቂው? በስመ አብ ወልድ መንፈስ ቅዱስ ማን ልበል? ማን ዶክማ ታቀለሽ አንቺ መጅግር ሰውዬ የደረሰብህ የለም እኩለ ለሊት እየደወልክ አትበጥበጠኝ። ሴትዮ በዚህ ምሽት የሚያስጥልሽ የለም ወጥቼ ጉድሽን አፈለዋለሁ። አንተ ከረፈፍ እንከፍ ወንድ ከሆንክ ለምን ወጣ አታናገረኝም? እቺን ወንድ አልባሻ ሁን እስራኤል ፈናንጎ ሄደችና ጅጅጅጅ እንዲህ ተጀመረ። ማንነቴን ማረቋል እንደ ቃሬ ሁለት ቦታ ሰንቄው ለቦታ ለወደዚህ ጫማ ናፋራዳ እኔ ለአንቺ ደወልኩት አንቺ ኮፍያ እጂ እዚ ቁጣህን አስወንቄ እኮ ሰው ያደረኩ ነው የሰደይ እንጂ ሳይንጂ እውነትሽና ካዝና የመሰለው ተረከዝሽ አካል የሆነ እኮ ነው በገንዘብ ልጅ ቆንጆጫ ማለት ረልንገር ባሻ ምን ነው በል ትምህርት ሴቶቹ ጉዳይ ተው እናት ያንተ ተስፋ ነው ንግግሬ እኔ ለኛ እንዴት ያን በሳ ጫማ ሲገዛልኝ አላወልቅም ብዬ ከነጫማ የተኛው እኔ ሰንዳይ ከእንጂ ንገርሻ እንግዲህ ሴቶቹ ሲያረጓይቼ ሊፕስቲክ ገዝቼ ፊቴን ሁሉ የተለቀለቅኩት እኔ ባሻ ነኛ አንቺ ማፊ ናወጣ በበር ላይ ከማንጋ ናንቲ ነጥሽናው አንዶ ወጣቢያ ይሄው ወጣው ኩልኩ ልጣው ለይ ኮነ ባሻ ዝም ይላል እንዴ አንተ ሰውዬ የህግ ሚስቴር አንተ የሳታጥርም ኑጡ ታሪ ደዛይልም የሰው የሰማንያ ሚስ ደሳይልም ባሻ ስማ ያው እስራኤል ሰራሽ ኤፋምቦብ ነው አለቀልሽ ባሻ ተቀብለው ይንገሉት ይንገሉት አይደለም ባሻ ምን ይጠብቃሉ እኔ የሚያሳዝነኝ ያንድ መንደር ሰው በእናንተ የተነሳ ማለቁ ነው። ወይኔ አደም ወይኔ በእናንተ የተነሳ ያንድ መንደር ህዝብ ሂሮሺማና ናጋሳኪ መሆኑ ብቻ ነው። ይሄ ነው ይሄ ነው ያው በእናንተ የተነሳ ያዚህ መንደር ሂሮሺማና ናጋሳኪ አደርገዋለሁ። እሱ መሆኑ ነው የሚያሳዝነኝ። ቆም ጨርስሻለሁ አንቺ ውሻው ባሻ በሪሁን በሪሁን እሳት ወገና ያቅምና አቃሚ ያልካቸውን ጥቂት ቃልጫሽሽ ይቃጠል ባሻ ይቃጠል ከዚህ ጥቃት አይበልጥም። አንድ ሱፍ ያለኝ ይቃጠል በቃ ይቃጠለ ስና ይቃጠል በሪሁን አቤት ባሻ ልንቀናወኝ ባሻ ፊውዙ ነው ታዲያ እኔ አብሬ አልተኛው ከፊውዝ ውጭ ምን እነቅላለሁ? ደከመ ሄድሽ ግባ ደናዶ ደና ደርበሪ በሪሁን አቤት እንደተባበርከኝ መድኃኒዓለም ይተባበር። ጥሩ ሰው ነህ አንተ። ኢኒሼት አረኩት አይደል? ማነው? ኢኒሼት ሄድሽልና እሺ። የላ ሁሉ እኔ እኮ የሴቶቹ ይሁን የዚህ ሴት አሁን ምን ልበል? አይ አይ ልቤቱ ተሸጋር ነው የሚሆነው ለነገሩ። እኔ እኮ 25 ብር እኔ እኮ አፍቴ ቢሻልሽ እንዲሆኑ ዋናውን የዝማ ምን አባታቸው ሊሆኑ ነበረ ሌባ አንተ ራ ሁሉ ፈራባ በሪውን አቤት ጌታዬ ደና ደርልኝ። እሺ ደና ደርሻ ወሽ በቃ ከሚቀጥለው ወር ጀምሮ የቤት ክራይ ቀንስልሃለሁ እቀንስልሃለሁ የቤት ክራይ። እሺ ወሽ ሌላም ጊዜ እንድትጸብ ሲኖረኝ ትተባበረኛለህ። አረ በመድሃኒዓለም አረ በእናቱ ቴሮዛናት ይሄን ድል ተጠቅመን ድብ
من يشالها انت مين دو من يشالها بي استات بساج لك كده عدل يا نور عدل دي ونت يدو سرا لدني ديالك يجنكركو نور عدل دي يا ويني بريم يلك انغدوتش متالو بلو غدي فرين تاو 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 ازماري بيت بلو دغمو تلك انغدا قريتاو ለነገሩ ከውጭ የሚመጡ ውጪ ሀገሬ ነው ኢትዮጵያውያን አብታሞች ሲሆኑ ማምሻቸው ዘው አራታና አራታቆላምጣው አታንቆለባብ ሰው እንጂ ተው እንጂ እንዴ አናቀም እንደኛ ሰማው በበራኩን ያደግ ነው እና ቆጣው እንጂ እዴ ስራንም ማመሸው ነው ከጻፊ ጋር የሚቀጥ ስራ ስካች ባላውን የሸወደሽ ጎብል አለም ወንድ ላጤ መጠራቀሚያ ነው ብትል ስመመኛ እኔ ሱመቸገረኝ ባሻ ሱመቸገረኝ ሰአፊን በላው አፈራ አባቱ ይብላ ምን ይሻላል አሁን ታዲያ አሁን ባሻ አረ በደህን እንደው መጣድኩ ደብ ተሰቀለው ጌታ እንደው በመድሃን ያለም ይሻላል አፈርሶን ለከ እንደው እንዳጨርሰው እንደው እንዳጨርሰው እንድችል እንዳጨርስ አረ በስመ አብ ምን ነው አንተ ታው ምን ሆነ እንዴ ታው ታው እንጂ በር ሆነ ታው እንጂ እንዴ ታው እንጂ የሰማ አናቲ ወን ቱታ ጽዳት ወን ገዋና አላጣም ነበር እኔ ደግሞ እናንተ አከራይልኝ እንደምታይ እቹ ጋር ይተባካኛለች ካፖርቶ እንደ ፈልጃን የጣለብኝ ዛሬ አይሆንም የማተም የቤት ስራ ቀዋለው እኮ ተው እንጂ እንዴ አቀዋለው እኮ ተው እንዴ የቀለም ይበዛል በአይነት በአይነት ቀለሙ ደግሞ በጋዝ ወይ በአመድ የሚጠፋ አይደለም ያሴድ ነው የታ አይሆንም እንዴ እነቴና አንተም ነው አንነም ይበለህ ደውል በቃ እንዴ ባሽ ግዜ አመኛል ስንት ቀን አመኛል ሰክረት አድርና አናት ነው ለተከፍሎ ስትተኛ አመመኝ ይያልክ ያመት ፈቃደን በዋዛ ፈዛዛ ጨረስክ ይሄው ለሁነኛ ቀን መጥረሳቃተ አው መጥረሳቃተ እኔ እኮ ካንዷ ጋር ተኝቶ ይሆነ አዘማሪው አደስ እንዲህ አይነት ወግ መች ፈጠረበትና የሴት አይነት ማለበት እኮ አይመርም ሳዋጊ ተሙታ አሁን ባለፈው እዚህ ቤት የነበረ የሰራተኛ በሱ የተነሳ አይደለ እንዴ ጥላ ከቤቱን የለጭ ምን አቸግሮ አቸኩል ወሻ አቸኩል አንተ በሪውን አቸኩል እንዴ ተቸኩላለ እኔ ነኝ ማቆመጨም ወሪው ማውራው ነኝ አቸኩል ይላል ምን ይደክ ያሪ አቸኩል አቸኩል ሻርማለው የሷ መቀመጫዋን ያወዛወዘች በዘፈንም ባሽሙርም ፍላጎታን ገለጠችለት ለስሞታ መጣላ አው ባሻ እኔ እንደሆነ ያላ ማለሱኝ እዛህ መስራበት ይው ማታማታ ይው በአይነት በአይነት ብፈልግ እንዴ አለ ነገር አለ እኔ ያዙልኝ አይለኝ እሺ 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 ህድብ እየሸኘውና ነስቲ አንቻልኩ እሺ ምን ነው የያለው እንዴት ጎረቤት ጋር ፈሸት ስላታል አጆዛ ሽማ ግን ደበላይ ጥላኝልም ማለጭላል ወይ ነው በሪውን ይሄ በሮሩ አገደ አንቺ በመርሽ አንበመስ አንተ መጥሮጥሮ ነበር አይደለ ወደ ምን አረጋ መጀመሪያ ስራ መግቢያ ልብስ ባገኘ እኮ ከኛ ቆራቆንዳ እኔ በጠልክላ ነው ማቀረድ መልዛ መናጣ ዝማሪ ነው አይደለ ነው አይደለም እንዴ? ይሁን ይቅርታ ነው አይደለም ወይ? አይደለም እንዴ? ይሁን ለከና ወርቀው ይሁን ይቅርታ ሰዎች አጣጥ ፈኩለልት በኋላ ጣቢያ ላይ አደረ ነው ግን በእውነት ምንም ማሸቀልኩ ምንም ማስለቀቅ ወይ በሪ ይሁን እንኳን ገንዘብ ላገኝ ተባራሪ ጥይት ለትንሽ ነሳ አንተ ልጅ ቻክባልክ በሪ ዳስ አይደለም ቆይ ዴት ነው አይደለም እንዴ እሱ ማን ዳባባሉ ሌላ ነበር ምን ሌላ ለተው ኦዱ ምን ትያለሽ አይደል ተመቷል ተውናት ተውማጂ ንግግባ በኋላ ፈልጋለሁ አገኛለሁ ሂድ እስቲ አረፍ ምን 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 ሊያመጣ ምን አይደለም አረ ምንም አይደለም ሂድ ግባ እሺ ሂድ ግባ እሺ ይላል ዴ አጤ ተድሮስ ሀ ግም ለግም አብራዝ ግም አለች ቺ ኮከና ማረጊ ولا ديرا ولا
أنا مدان يا لما رأب الناتش بالناتش بالناتش هنا. أنا هيدا. أنت من لما تفلق بقى عدد رجل أرلندي. إيه يعني جو بالناتش بالناتش. ما دم وانشي ولي بيستيك تكتب تشار اللي بيجو بكي تا. شاماني كارب لارجل شنا. أنا هيدا بقى عليد. أنا من دم ملسري. إنك عندك أربعون لبتيلي. هلا هلا كوي اي سمم مزيكو كوي كوي هلا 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 نيتوركو اوكي اشكرا البيطان زين يا سوكوغا ايش بقى انا ما تشوف ايش شغله بيني ايش ايش بقى سيف يلمط يلكو تشوفوا على شيء اوكي روسا وجيه سويجي اي تاكمش اي هونش شنو اللي بقى قدام يا استولجنا اره بناتش لين سكاون درس مدنا تشامش نكون انا راكشم ناش مامي بتعم سيريس نش من دين نقل لنو مشو إيه هذا أنت صالش عندي قوي نوم لم نتستوم كنت عيقب هاش مدي مامي بتعم هردني عنك شي يالكش نو غلفو مامي قوادني هنا استوم كين لاني عنك بشي نوم تتوم كيات على الكين لتفتني ما قوادني عندالي نندلي ليلة موق فلقان شام هيجي مامي يلك عرب النات شزي در سالش كرم بوتان انجي عنك شينو تلو بي منو هيلا نعبنا عندي هدرنا مكابر اندرنا شلي جو يزي على تشولي على تشار بتناقريش من بتريش ملس انت تشاسن بلاش كوش بلا من دوما نقرات ما باي بي بيني شي نشتور بيني قصه شي نشتور باي قد انا قوي سايكو عندك ايه حاول نطق وانا استنى شال ما نقلك ما نيت لا شي جنب لا شي جنب حاول انت وانا استنى شال روح شارني انت ما نقلك صار انا كنت ندير مو ايه مانت كيف تتطرش انت من امك تناجر طيب انت ني مقلدتني ايش مانت يا مازر غادني ولا جنات انت بر لك اكو تاع متاع متاع ماشي واطنوا يلك شاف لا لا تعملوا بي جن كبريت اكثر انت كيف يسكي يتل انت نيش نوق يلك مامي من غير تاكل كتلاكو برك لا الا فكرنيا يقول من غير كذا تاكلي مسلش هيك قال اساتك غرمشي مي عينك مدرب يا باي لي ناتا تشجب سانا عطمي شي زمت طالع من رمرات النكر لا كاشي سايفي ايه كرتا لا كاي كرتا سايفي طوالة سبلاني بس كزار يوم ما بلو عيد Yeah.
ማነሽ የኔ ያረክሽው ነገር በጣም ጥሩ ጥሩ ግን ግቢው የኔ ስለሆነ ወለቀውት እንዴ ሳይፉ መጀመሪያ ሻወር ሰጭ ከዚህ ከዚያም ባለ መታመላልሳቸው ሴቶች ያድራሻለውት ማድረግህ ነግረ አንተም ቤት የለቀው ልቅ እትዬ ዛሬ ገና ያባቱ ልጅ ተገኘች ወይሽሽ ልጥፋ እንዴ የማየኝ አባዬ ጉዳይ ሳይቋጭ እኔ አልቻልኩማ ዘውትር ጧት ማታ በቃ ካንቺ ጋር መሆን ፈልጋለሁ ግን አልቻልኩ አይዞ ለትንሽ ጊዜ ነው ሮዚ ከንፈርሽን ስጭ ያ ሮዝ እወድሻለሁ እሺ እኔ ማን ነው? እኔ ነኝ። ማን? ማዘር መስሎኝ በቃ በኋላ ደውልሻለሁ እሺ? ቻው ቻው። ይሁ ማን ነው? ከየት ተገኘሽ? ካለሁበት እንዴት ንፍቅ ብለኛል አይደል? እኔ ራሴ በጣም ነው እኮ የናፈቅሽኝ። የናፈቀማ መጀመሪያ ግን እንዶ ቤት ታጠዋታይሽ? እንዴ እኔ ግዜ የለኝም ምን ጫማ ይሽፍራል? ዝም ብለሽ እሺ። እሺ። እስኪ አምጪ ባልቱ። ባልድራስ እኮ ነው ሰርጉ። ባልድራስ? አናስ የመዳን ያለም ያለ የጨሰ ሰርግ ነው? የጨሰ ትላል እንዴ ተቃጠለ። ሚስቴን ያገኘኋት እኮ ለአንድ ዓለም አቀፋዊ ስብሰባ አዲስ አበባ መጣ እኮ ነው። አረ ሎንዶን እኮ ነው አገሯ። በሰርጌ ላይ አዲሱ የከተማችን ከንቲባ እኮ ይገኛሉ። ሚገርመን ሱ ነው እንዴ? አዲስ አበባ ውስጥ አንደኛ ደረጃ የሆነ አይን ወታ ለመኖሪያ ቤት 500 ካሬ ሜትር 300 ሺህ ብር ለቤት መስሪያ ይሰጠኛል። የሽወርቂስ ይሄው ወዳጀሙ ትጄ ጣል ከሆነኛ ሰው ነው ሰማሁት። ታላቅ ሰው አይደል እርሱ? አው በሰርግ ስነ ስርዓቱ ላይ እድሜያቸው ከ30 በላይ የሆኑ በተለይ ሴቶች መታደም አይችሉም። ተመስገን ደግነቱ እኔ ላይ ይመለከታኝ። የኔ እድሜ ከ30 በልጦ ነው። የተደባዳሽ ግቢ የተደዘ ወረኛ። ሃሎ ወይ የኔ ጌታ ቆየሁ ባደል የኔ ጌታ ነው ያለችው እቺ ሴት? አዎ። አረ ማርቼዲሱ ጎሽ ላክልኛ አትለኝ ወንዶ ገነት ቀረብናት። ትሰሚያለሽ አንቺ ሴት? የፍርድ ቤት ቀጠሯችን ሰኞ ነው። አርፈሽ ብትቀመጭ ጥሩ ነው። አዎ እኔም ወዳለሁ የኔ ጌታ። እሺ እሺ። ምን አልክ አንተ? ስሚ እኔ የፈለግሽበት ብትጠርሺ እኔ ባሻ ግድ የለኝም። ህግ ህግ ነውና ግን አርፈሽ ብትቀመጪ ጥሩ ነው። ኋላ ጎን እንዳትገቢ። የፍርድ ቤት ውስጥ ፕሬዚዳንት ቀጥረውኝ እንደሆነ በምን አወቅ? ሙስና የመድኃኔዓለም ያለ ሰውዬ ዝም ብለ
አትንጫጫም። እንዴ ስትጫራጫር በልብ ድካም ትሞትና አዲሷችን ነጯ ሚስት እንዳትከስር። አንቺ ውሻ ስሚ፣ አንድ ነገር ልንገርሽ፣ ከሚስት አናት ላይ ውረጂ፣ ቀዝቀዝ በይ። ወጡ ሳይወጠወጥ ወስኬ ባቂ ይጣል አሉ ያገሬ ሰው። ገና ሳትገባ ሚስት ሆነች። ተናግር ያለው አንቺ ሴት ኋላ ተናግር ያለው። አዎ የፍርድ ቤቱን ፕሬዝዳንት በማማለል ይፈረድልኛል ብለሽ አስበሽ ከሆነ እንዳትሳሳች፣ ጉር እንዳትገቢ። እንዴት ማለት? ሂጂ። ምን ትላለች ሂጂ? ይህን ሂጂ ትሰሚያለሽ? ባሻን አስቀናለሁ ብለሽ ግን ኋላ ሳትሽ እንዳታቀፊ ግዴለሽ። ይልቅ ወብሳይት ውስጥ ነው ውጣ። አረ ትሰሚያለሽ? ርጎር ያገኘው ብሎ የመታ ሁሉ ያገባል። እንዴት ማለት? ያው ባሻን አስቀናለሁ ብለሽ እሳትሽን እንዳትታቀፊ። ግድ የለም ግድ የለም፣ አትስጋ፣ ጓንቴ ያጠልቃለሁ። ወንዷም እሬ ማርያም አይመለከትም። የኔ ልጆ ትሰሚያለሽ? እንግዲህ ወንድ እንግዲህ አንቺ ከዚች ደጅ መጥቶ የሚወስድ አለ አለቀ። ሰውዬ እንግዲህ ቅርታ፣ ጨዋታ ወንድ ወገነት ነው፣ እናዝናለን። ወንድ ወገነት ነው እንግዲህ ወንድ የሆነ ወንድ ወገነት ይወስዳላ፣ እንግዲህ ይመጣላ። እንግዲህ ትሰሚያለሽ? መቀናቱ ነው። በላም አንቺ ሙት አረለመቅሽ። እንግዲህ ታያለ፣ ያው መርሴዲሱም እየመጣ ነው። እንግዲህ ታያለ። ጥሩ፣ አንተ ተነስና ግባ፣ ሂድ ግባ። ትሰማለህ? ይቺ ሴት ከእንግዲህ ኃላፊነቱን እንዳልቃይዳ ራሷ ትወስዳለች። አሀ እሱ አማሪካ መሆኑ ሆነ። ወይ ደግሞ የንግ ሞ ምን አባቱ ቁርበት ምን አባቱ ይላል። ይሻል እንግዲህ ለይልናል። እስቲ በዚህ ችልፍ አለቅ። እንግዲህ ታለቻለሽ የአንቺ መርቸዲስ። አለቀ። ዘመናዊ አንዴ አዳምጪ። እኔ በሰው የውስጥ ጉዳይ እንዳትገቢ፣ ከድንበር እንዳታልፍ ተብያለሁ። እማኝ ስለሆንሽ ነው። አንዴ አዳምጪ። ያለን እማኝ በቃ ለእኔ እኔ ለሱ ይህንን ልብስ ማከራየቴን እማኝ ነሽ። ጠቃሞትስ በቃ እንደ በሬ ይፈትሻል። አዳምጪ። በልብስ አከራይ በሪውን አንዳርጌና በልብስ ተከራይ ዘነበ አራጌ ወይም አዝማሪው መካከል የተደረገ የውል ስምምነት እኔ ልብስ ተከራይ ዘነበ አራጌ ወይም አዝማሪው ከአቶ በሪውን አንዳርጌ እጅ ሙሉ ልብስ ከነሸሚዙ በብር 6 ብር ከ75 ደግሞ ምንድና ባት ነው መከራየቴንና ያለምንም ጉዳት ልብሱን ለአከራይ ወገን ለመመለስ ተስማምቼ ፊርማዬን አኑሬያለሁ። አከራይ በሪውን አንዳርጌ፣ ተከራይ ዘነበ አራጌ ወይም አዝማሪው፣ እማኞች ዘበናይ አባቡ ይግራለ። እዚህ ጋር ፈረም ፈረም። እዚህ ጋር ምን አለ አንተ ሰውዬ፣ ስነ መጽሐፍ እንኳን ብትማር። ሁሌ ሰው ማስቸገር። አንተ ምን ነው እንዴ መኪና የምታከራ ያስመሰልከው እኮ። ሰውዬ ለእኔ መኪናዬ ነው። አንተ ደግሞ እንደው ድከማቸው ደግሞ ይህን ጀመርክ። መለስ እዚህ ጋር ጫን። ኧረ ተው ኧረ ተው ጌታዬ፣ እኔንም የአንድ ሙሉ ልብስ ባለቤት አድርገኝና ከሰው ተመድበኝ። ተው ኧረ ተው። እየጮሁ ለሴት ከመበተን ለብሶ አጊጦ መሞት። ለሴት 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 እና ለወንድ ሞች አሉ። እኔ እየ ጊዜ አንተ ተመልክ፣ ሀምሳ ሺህ ብር ሀምሳ ሺህ ብር ሰማ ኮትና ሱሪ እየገዙ ኪስን ባዶ ቢያደርጉት ዋጋ የለው። የኔ ከርሳ ዲህ አዝማሪ ስማ ስማ፣ አዝማሪው እባክሽ ተነክቶብሻል። ፎቶውን እና ስሙን አላየሁትም። ከመሬት ወርቆ አግኝተሽ ነው ፎጣሪ አዝማሪ ነካብሽ። ነይ ዘመነሽ፣ መጀመሪያ ብሯል። ወይኔ አንቺ ደግሞ አደገኛ ችግር ነው ያለብሽ። አንቺም እንደዚህ ነው። በቃ እዚህ ቤት እኔና ባሻ ብቻ ነን የተማርነው። ኮሌጅ ብንከፍት ያዋጣናል ማለት ነው። እሺ እዚህ ጋር ቀን በይው። ይኸው በሪውን
هج هج أنا وعلو باشا منا منو قابيو أنا فلقوال منو قابيو لكلني وغني ولا تكيدان أبراهام مكو لجول ليارد فكادن يانر يا تو أبراهام أبراهام هينيا ولا تكيدان ينن قال كانشنو مسماو ونات منو قال بموتي بسم الله والدو منفس سكو درون تنانيا يمسلني ባለፈው ምንድው ከሚስቴ ጋር ተጋጨው ብሎ አይደል እንዴ መኪናውን ከግንብ ጋር ላትሞ ከሞት የተረፈው በይ ታዩ ይሄ ተከታታይ ጾምና ጸሎት ትምርት ያስፈልጋል እንዴው ለመሆኑ ከጻድቁ ጋር ጸባችሁ ምንድነው ልጅ በዘመነ ራፕ ኦልዲስ ካላዳመጥን ይለኛል እስቲ እንግዲህ ለሱ ብዬ በአንድ ቤት ሁለት ስል ያልገዛ አባታች ምን አለ እንዴው በየተራ ብትሰሙት ልጅ አባ ዘፈን በተራ ዘፈን በስመ አብ ወልደ መንፈስ ቅዱስ እናንተ በዚህ እድሜያችሁ ያሪድን ቅኔ ዜማ ማህሌት መስማት ማስቀደስ እንጂ ዘፈን አባ ሌላ ችግር አለ አራ ታልቅሽ ዝም ብለሽ ፍሬ ነገሩን ንገሪ ፈረንጅ አው ለወደናሉ መስመሩ ትንሽ ቀጭን ልጅ ነች ከአንድ ሁለት ቀን እዚህ መጣ ስታደር ባይኔ መብረቱ አይቻለሁ እንግዲህ አባኩ በመቻለውኩ ማቸም ልጅ ያለፈው አልፏል እስቲ ጻድቁንም ላነጋግረውና ነገሩን መርምረ በርጋታ እርቅ ቢወርድ እንደው ጥሩ መልካም አይመስልሽም እንዴ ልጅ አፈር ቦም ደምሯል እንዴ ምን ነው አሉ ይደራ ዳር መስገድ ደምሯል አዲቁ አቤት ምን እንደው በሰማው ልጅ አይ አባታችን አለቀቁ አሁን ህማተም ያበደርሽን ይመጣ አማርኛ አለቀ ፈረንጅኛ ሁን ይቀጥላል በሄሳም ብሉ ነው መቼ አረታው ተው አርጎ እንዴ ምሽት ይያለች ምሽ በጣም ነውር ነው ህገብ ያገር ማይፈቅደው ልጅ አባ ይቸገረው አሉ መቼም እንዴ አንድ ባል ሚስቱ ወንድ ስትይዝበት ከወንድ ሲይዛት ወይንም በሞት ስትለይበት ለንስሐ አባቷ አሳውቆ ያገባል ይላል መጽሐፉ አንተ እንደው ከሜዳ ተነስተህ አባታችን በቁም ከሞተችበትስ በቁም ከሞተችስ በእውነት ኧረ በወላዲተ አምላክ እንዴት ሰው በቁሙ ይሞታል አንተ ይኸው ለማንኛውም ይሄን አዲስ ጋብቻ ገዝቻለሁ ገዝቻለሁ መጥተህ ለማንኛውም አሳብክ አሳውቀኝ ደናዋል ነይ ወይ ሰንሽ አባንም ጀነጀነቻቸው ውሻ ¡Gracias!
ትጥላላችሁ ሂድ ወሽ እንዴ መደሰት ይያለ ያስ ያስ ለሞሉ ታዲያ እኔ ቤት ትገባለህ አትገባም የባሻ ቤት የናቴ ቤት ያባቴ ቤት አይደል ክራይ ከቀነሱ ለምን አልገባም ለቶ ታሪክ አመሰግናለሁ ይረዳል ይገባል እሺ እሺ ምን ይሻሉታል ባሻ ምን አባቱ አቃለው በጫ ያስኩት እንደገና ይመዘምዘኛ እስቲ በዚህ በጅን ድብን እናረጋዋለሁ ካልሆነ ጧት ክሊኒክ ዶክተር ጋር ሄዳለ እናባቱ አይዞህ ምን ሆናል ይሄ ደሞ ጣጣ አይዞህ ለዛ ቻሮጊት እንድትከተትና ማረሷት ደፋል ይሄ አይዞህ እንት ግራ ይወራጥ ነበር ወለት መለውን ብላ ነው እና እንቺ ነው ይታኑ እናት አሳሳቀ አይዞህ ደ አንደል በልጎስ ተቀምጣ እንቺ ድሶ እንኳን አይነ እሰይ ለጥ ግን አረጭ ነው እንደ ነጣጆ አጫ ብቻ ነኪ ነኝ አብቻ ነኪ እንደ ካልሆነኮ ያንን ውሻ ዝማሬ አለም ያንን የማተሚያ ቤት ቀለም መባረርኩ እነቴ ችግር አትጨነቂ አንቺ አደራት ጌታዬ እሺ አትጨነቂ አንቺ አትጨነቂ መሰለኝ እንዴ ዲፈኩን ዳይኔ ብለኝ ችግር የለም አትጨነቂ አዲያ እንዴት ነህ አንቺ እንዴት ነህ ዛሬ እሺ ለይ ወድጉት ወደ ቤት ይሄዳና ምን አባቴ ውሻ እንዴ ይሄዳና ካልሆነ እኔ ከብሎስ ገብታ እሺ ታብለ ያምላው ለበት ይችላል እሺ ሲፈኩ ምን እንደሆነ አክስቴ እኮ ነው ባለ ያክስታ ዶሮ ሳታለኗ አታለቻችን ሻሮ ይት ተወግደል ሰማማ ፍቅር እንደሆነ እድሜ አይዘኝ እኔም ለዚህ ለልጅነት ዲቪየ ሰው ይያችን አሮጌ ታግቼ ተቃጥያለሁ ግዴለም ግዴለም እ አይዞሽ ተጫውት እኔ ኦፍሳይድ ውስጥ ነኛ ቆይ ነው ልውጣ ቆይ ተጫውቱ ተጫውቱ ስንት ገንዘብ አውጥቼ አደገኛ አጥር ገዛ እጠመጥምላ ካለ በኤሌክትሪክ ሲስተም አንገቷ ጉድ ይሆናል አደገ አይኔ ሽፍሰ ሳንቺ ይሻልኝ አደገኛ አጥር ነው ታርጌ አደገኛ አይኔ እንደረጠፈ በዚህ ሽቦ አይኔ ታውይ አንድ ቤት ባለመሆናችን ሲከፋኝ ጭራሽ አንድ ግቢ ላንነው ነው ምን ያስጨንቅሻል እዚህ ቆን ያለሁት አሁን እኮ በቂ የባልክ ትክክልና እንክብካቤ ያስፈልጋል ምን ነው የተለየ ነገር አለ እንዴ አርግዣለሁ ምን አርግዣለሁ የታው ልጄን ባታሳዝና ጥሩ ነው ቤቴን ለቀው ልቅ በልልኝ ዘፈየ አቤት አታቀብለኝም እንዴ ሻ በዛ ጋር ይመጣል ይሄ ሞስኮ ሻጠብላሽ ባልተው ግዴል አጅሬው እዚህ ተሸጋሽ ጋር ስራፈት ወይ ጉድ ምን አላች ዝም ብትይ ፍንዳታ ሮቂት ዘልየ ደናደ የዲ ጌታ ፈ ቁርጥ ይበልኩ ባ ግባ ዘልየ ተደርሷ ማነሽ ዘበናይ ጎሽ እስቲ ቤቱን በሩ ከፈት ፈታል ይደደፈስ ነፈስ አርግለት ምን የሮዛና ሰው እንጂ ሞታ ሳልነበረበት አትሳሳት ሳይፉ አይህ በርቆ በየጊዜው መጥዳት አለበት ያንዱ ጠረላ አንዱ በሽታ ነው በተለይ አንተ ግባ ግባ በቦቴ ገሪው አቤ በሪው አቤ ይሄ ግማዝ ማሪ ቤቴን አግብቶ ተወጥቷል ነፋስ ነፋስ አርግለለ ሳይፍዬ አረ ተዋልተ ሰውዬ እንዶ አንዳንድ ጊዜ እንኳን እንደሁን እንደወድሁን ሴታ ሴታ ሽሙረኛ እንግዲህ እንደ መስከረም ጣይ ነገሩ ጥርት ትብሎጣ አው ምድብሽን ይዘሻል ምድብ የነጃል እንግዲህ እኔ ጣች ወንድና ሴቱ ይለይልናል አው ታዩ ሰንዬ የሰውዬ ንግግሩ ከኔ ነው ለዚህም ደርሰሃል ሰውዬ ስለ ስራት አካላሽ ስሚ ስለ ስራት እንግዲህ በኋላ የሚሰማ የለም ስሚ በቃ ባርሽ አይ አይ ባይበሳጭ ሰለች አ
አዮ እኝን የሚያክሉ ሰውዬ እንዲባላል ካች ምን ክብር አለ ስሚ አንቺ አይደለሽም ያለም መንግስታት ያከበሩኝ ነኝ አዎ አነካኪ የቆመቃ ነገሩ ይባል እነግርሻለሁ አንቺ አነካኪ አገናኝ ሶኬት ሂጅ ባሻ ይበሳ ኧረ ተው እሺ ለማን መጫወቻ ነው እንዴ እንዴ ሂጂ እናትሽ ልጅ ሂጂ ቆረመ ነው የባይ ለቢያ ልጅ ደሞ ደብነታችሁ በእናታችሁ ነው አበንት በሷ ዘርፍ እኛ እንኳን ንጹህ የጠራን እንዴ ብለ አበረ ሰው ይንባል አው በለው አረ ባክ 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 ፍልሰታኝ አቀብለኝ ፍልት አው አቀብለኝ አው ለፋለታለ ህግም አረ ባሻ ህግ ምን ነው አረ ባይ ነው በስማ ደረመድሃን አመሚያበ ወግድ የለም ለዛሬ እኔ ጋደር አሁን ከሰዓት በኋላ መዘጋጃ ቤት ሂጅ አመለክትና አጸደዋል በእኛ ቅም ይሆን አድር ይሄ ካቅም በላይ ነው ባሽ የመንግስት ደረጃ የሚታይ ሻው ታዳር ሆኖት እኮ እንዴ ከከለሩት ኪለቅ እየለበሙት ነው አይደለም እኔ ጋር ተው ታዲያ እንዴት ልጠብሽ ስንዝር ሲሰጥ ክል ታረጋዋለ አይደለም አለባበሶት እኮ ነው ዝም በለሽ አንተ ካካ እሺ ክልል በል ክልል ያርገ ይሻው እሻሽዋለሁ ውሻ ስማ ይሄን ጭቃጋቢ ለምሽ ሄዳለ አንተ ይያለ አንተ ይያለ አሳጥበ ነበር አዎ ወይኔ በሪው እየ ያንዶሬ ቢክላይ መክፈል ስላቃት ይልፋጣ ቢሉ ለምን አጥቶ ሁለቴን እኮ ነው ለምን አጥቶ ምሮ ነው ታቆሙ እኮ ጋራችን ነው ቶ ሱማ የጋራ ነው ታዲያ የ እንዴ ነው ባሻ ያንዶሩ ነው አይደል ይማሩ አይደል ይወር እንዴ አፍላ ቀለል አርጋ ይወር ስትርብ ቀለል ምን አለበት አይከብድህም ትንሽ ምን ባሻ ምን አለበት ትንሽ አይከብድህም ምን ይከብዳል ባሻ እና እንደ ፍሬ አለ ሳጠርክ ያንዶሬ ቢክላይ ለማረ ምን አለበት ልዩ አይደለው ግድማሹን ምሪ አለበት አለ ዘመት ሱነስ ማና የበት ይሁን ይሁን አለ ባሻ አይገርም መስሪያ ቤቴ የግማሽ ወር ደሞዝ ቀጣይ እርሶ ደሞ የግማሽ ወር የቤት ክራይ ማሩ ምን ችግር አለ ሀዲያ ምን የተከፈለን የግማሽ ወር ደሞዝ ለኔ የቤት ክራይና ለቀለብ ታረጋዋለህ ምን ችግር አለ ትራንስፖርትስ ባሻ ትራንስፖርት ጣት እየተነሱ ከማረግ ለጤና ቢሆን እኮ ጥሩ ነው ከዚህ ሳሪስ ከዚህ ሳሪስ ምን ችግር አለ ዲባ ሳውላ ተቀሞ ከዚህ ደጅ ጋር ሲሄድ እንዴ አረ ባሻ እንዴ በጣም ሩቅ እኮ ነው እኔ አክታው ዝም ብለ እሺ ለቀዚ መጀመሪያ ያዘጋጃሉ ይሄንን እንግዲህ ለብ አርጉት በዚህ ነው መጀመሪያ ጥሩ አድርገው ይመጡት እሺ ይወራወራሉ ይመጣሉ ቆይ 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 በግራጆት ይመጡታል አፍንጫውን ሁለተኛ በዛ በግራ በቀኝ ጆት እንደገና ምን ያደርጉታል ይደግሙታል ደግሙታል እና በሶስተኛ ጊዜ አደጋግመው ይመጡትና ለመጣል ነው ይመኩት ያለበለዚያ እቅፍ አርገው ዝም ብለው መምታት ነው አረ ድራሹ ስለሚያምር ሰይጣን ይቀፈው እሱ እንደ ሶስተኛ አናታነቱ አናታነቱ ለክኖት ቆይ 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 አረ ትግል ቆይ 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 ምንድነው ያው ያበር እንጂ የቱ ባበር ምንድነው ሰው ከማለ እንዴ ቆይ ቆይ እንዴ እኔ አሳያለሁ ወጣ አመደፋ ፈርባኛ ነው እኔ ነው እኮ ወጣ እንጂ
ከፍተኛው ፍርድ ቤት ሰበር ሰሚ ችሎት አዲስ አበባ በስበርና አግድማስ ብር በተረሱ ይሄነው እሺ ወገኖቼ ወገኖቼ ብኖርላችሁ ምን ከፋችሁ ለከፍተኛው ፍርድ ቤት ነው እንደዚህ ታውሎ የሚጻፈው እንዴ ብሶቴን ማቅየት ሰራብኛለሁ እንደባማቅ እኮ ነኝ ላይ ዝም ብለህ ጻፍልኝ ያልተነካ ግልግል ያቃ አላሉ ዝም ብለህ ጻፍልኝ አዎ ያስል ጻፍልኝ ተሰማለህ ባይሆን የግማሽ ወር የቤት ኪራይ እተውልሃለሁ ጻፋ ለከፍተኛ ፍርድ ቤት ወገኖቼ ብኖርላችሁ ምን ከፋችሁ በል ይበላ ገባህና አንተ ትከራከረኛለህ የግማሽ ወር የቤት ኪራይ ወጭርከ ከብየ መሰለኝ ማጽፈ እንዳረ ወደ ግራ ማጽፈ ስለና አባገባህ ጻፋ አዎ ወገኖቼ ብኖርላችሁ ምን ከፋችሁ እሺ ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ እሺ ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ እሺ የድጋት ባብራትና የማሳሰሉት ዘመቻዎች ላይ ግንባር ቀደም ተሰላፊ ነበርኩ ወበል አው ይሄ የቅርቡ ነው ጋሽ የስልጣን ላይ በነበረ ጊዜ በልልኝ ክቡቀን ጋሽ ማን ነው አይለሰላዚ ናቸው ጌታዋ ነበረች ውሻ ከእጁ በልተሽ ነበረች ውሻ በቃ ባሻ ያልቅሱ ታው ክፉ ቀን አነሳ ሙቶ ጋሽ አርገኝ ጋሽ አብሽ ጋሽ በነበረ ጊዜ በል ተዚህ ስቶር እንደሆነ አብረን የመሰደደን እነ ደጃች ፍቅሩ እነ ፊታውራሪ አከለ እና ፈንጉስ መሳይ የቅርብ ምስክሮቼ ናቸው ይሄ ለሀገር የካረኩት ጥቂት ነው እንዲህ አሉ ጠቃሚ ተግባራትን ለሀገሩ ያበረከተ ሰው ላይ እየተሰራ ያለው ደባ ሊቆም ይገባል ይበልልኝ እንዴት አዎ እንዴት ማለት ጥሩ ሰው ናት ብያብኛ ያገባኋት ሚስት ከጊዜ ብዛት አፈጣጠሯ ተቀይሮ እኔን አዱን ግለሰብ ለማጥቃት ከጎዝላፍ እስከ ሞስኮ ከሎንደን እስከ ኮንጎ ያልሰለጠነችው የካራቴና የቡጢ ተማሪ ቤት የለም ይበልልኝ አዎ አንድን የለማጥቃት ይሄን ከመታጠና በሀገርና ለወገን በሚጠቅም የፈተልና የሰጋጃ ሙያ ሰልጥና ቢሆን ኖሮ ዛሬ ጊዜ ከጥቃቅንና አነስተኛ ተቋም ገንዘብ ተበድራ ምን የመሰለች ባልቴት በወጣት ነበረ በልልኝ እሺ አዎ ምን በወጣት ነበረ አልጨረስክም በስተመጨረሻ እሺ ገና ለሀገር በልልኝ እሺ ገና ለሀገር ብዙ እንደምሰራ የምትጠበቀውን ሰው ደሜን ደመ ከልብ ከማረጓ በፊት አስፈላጊው ማጣራት ተደርጎ ከቻላችሁ ሽዋሮ ቤት ጥሩ ካልቻላችሁ አለም በቃኝ እንድታወርዱልኝና አስፈላጊው አካባቢያችን ሰላም እንዲመለስ በማከበር
አመለክታለሁ ገልልኝ ይደግካል ይቀርሻል አልጨረስከም ያው ከዚህ በቀር በኩል ማስተዋሻ በልና ወገኖቼ ነገሩን ከላካላችሁት ከጥቂት ጊዜ በኋላ የኛም ግቢ እንደመካከለኛው ምስራቅ ያለምን ትኩረት የሚስብ ግቢ እንደሚሆን እንዳትጠራጠሩ በልልኝ እሺ መለከቱታ እንጀም እሺ ባሻ ሁን በል ባሻ ሁን ባሻ ሁን ባሻ ሁን በልልኝ እሺ በቃ ፈርማ ነው ኋላ ፈርመዋለሁ ጂጋ ፈርመዋለሁ በጆ ሰበብ ነው የሚሆነው ምን ላድርግ ጦስ ነው ምን ፈላባት እኮ አረ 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 ዊ እነቻት ቆጫቋት አረ ሰናት ፈላብሽ ቦጭ አረ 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 ወይታቸው እንኳን ጥሩ አይደለም ታለባት እንጂ ብትል አረ ግድል ግድል እኔ አንድ ነገር ልንገር እነቲ እቺን ሮዛ መስመር ላሲሳን ትቆታዳ ትርሳት የሮን እንጂ እቺ እነቲ ነው ብለ እሷን እንደሆነ ከምታኑ እየደፋታለሁ አለቀ አንተ ብርድ ልብሱን አሸተሸታ ከጠብቀኝ ብርድ ልብሱን አዎ እንዴ ባሻ ብርድ ልብሱን ማለት ነው እንዴ ቢሄጃለሁ እንዴ ባሻ ማርኬት ሄዳለሁ ብሎ ሄዳል እኔ ምን አቃለሁ በእናንተ እንዶ ምን ይሻለናል አው ስማ ጋ አይደለም ይይዙታል በቃ እሺ እናንተም በቃ ማረግ ያለባችሁ ነገር ሁሉ አርጉ እሺ በቃ ቴንክ ዩ ሼኔ እንደ ምናልባት ተመልሶ ከመጣ ደውል እሺ እሺ እኔ ግን በጣም ፈርቻለሁ ሚያዙ ይመስለኛል ሴት ልብስ ነስፎስ መጥቶ ወንድ ልብስ ሁሉኝ ይላሉ። ባሪውን ባሪውን አረ ባሪውን ዲ ኢንስ ካውሚ ያው ምን ነካበል በቃ ሁሉ ተሰጥቷል ይሄን ተሳብዝፈል በቃ ምን ተወቅ አረ ባሪው እንደ በቃ ገብቶኛል በቃ አላማ ገብቶኛል ልብስ ለማዋስ ማረል አለቀ ቢፈልግ ሰናይት ቀሚታቸውን ይስጥ አራባሩ ነው ሰላም ለለ ነው እንዴ ምን ነካ አንተ ሰላም ለለ ታዲያ ከመጮኝ እንዴ ሱሪ ማርም የለሰናይ ሁለት ጂንስ ለቀቀብኝ እኮ ሁለት ጂንስ ታዲያስ አንቺ እዚህ ትንቀራፈፍ ያለሽ እኔ ቀርፋፋ አይ ማን ነው እኔ ማን ነው እኔ መብራ ቁጣሪ ግቡ ሰናይት ሮዛ ሰናይት ሰውዬ መተከል ተውባረክልኝ ሰናይት ማን ነው ማብራት ቆጣሪ መጣው አረ መጣ የኔ መቤት ቆጣሪው መቤቱ ተውና ቆጣሪው አንድ ነው የሚጠቀመው ግን ሁለት ሰው ነው እንዴት ነው ነገር አልገባኝም እንዴት ይገባሃል የኔ ልጅ እስኪ መጀመሪያ ስንት ለቆጣራ ያለው ተቀበርዬ የባሻ መጣው መጡ አደስ እንዴት ነው እንግዲህ በግልም በህግም ራስን ለመከላከል ሁኔታ ሁሉ አለቀ እንዴት እንዴት ያስቸኩል ምን ያስቸኩላል አይወለ ግን እመቤት 300 ብር 300 ብር ታዲያ እኔ አሁን 300 ብር ልከፍል ነው የተጠቀሙበት መሰለኝ አይታህ ይሄ ቆጣሪ ይናገራል ነገርኩ እኮ እዚህ ቤት ያለው ሰውዬ በዚህ ቆጣሪ ነው የሚጠቀመው አንተ ሲያት ልወታይ ከመንግስት አካል ጋር ተገናኘኝ ታይ ሳካራም ስለሆነ ለሊቱን ሙሉ ሲያበራ ያለ በዚህ ላይ ብዙ ተከራዮች አሉ ሁሉም ተከራዮች ካውያና ስቶብ ይጠቀማሉ አረ ፍሪጅም የሚጠቀሙ አይጠፉም እንዴ ታዲያ የምን ምቀኝነት ነው እኔ ብቁ እኔ ኮምፕሌክሳ ምቀኛ እኔ ሰናይት ሰው እንዴት በዘው ይቀናል ዘበኛዬ ነበር እየሰከርክ ስታስቸግረኝ አባረርኩ እኔ ባሻ ነኝ አንቺስ እኔ ባሻ ማን መብራት ያለው እንድብ ይውል አንተ ምትቆጥረው ምትሰራው ስራ ነውጣ እቺ ሴትዮ ለኳን እኔ ነኝ ማቀ ባንድ ፈንጂ እስራኤል ሰራሽ የፎምቦ ጉሮሯን እደፋዋለሁ ግዴ ነው ብራብ ሰላም ዋለ ለለዋል ማን አዝማሪ አቤት ላስኪ እሰኒ ፈለክሽ እንዴ እንዴት ነው ፊልም አታይም እንዴ ፊልም የባህል ጭፈራ ነው
እና ታባቴ ከራማ ጭቅላት ላይ ይጨፍርብህ የካራቴ ፊልም ለወዲያ ካየ አይ ማታ ስራ አለብኝ አረፍ ልበል አንተ ሰው ስራ ማጅራት መንታትንም ያካትታል እንዴ ወይ እንዲያ ከሆነ ይሄንን ሰው የእንደ ቅዱስ ዮሐንስ ዶሮ አንገቱን ቀጥስልኝ እና ጣልልኝ እኔ ነው ማጅራት የሚመታኝ ሰው አግኝተሽ ሞተሽ ሽንታም የደረሰብህ የለም አንተ ከርሰን እየሞላ ሰው ላይ አፍህን ክፈት ቶ ቶ ዝም በለው ይሄ እንደሆነ እንደ አልጀዚራ ቴሌቪዥን 24 ሰዓት ክፍት ነው ቶ እውነት እንጂ አሸባሪ ንገሪያት ልጅና ለአሜሪካ ከፈለግ አይሻልህም ለጸጥታው ምክር ቤት ትንፋሽን ጸጥ ይበል እንደምወዳቸው አቡ የትንፋሽን ጸጥ ያርጉልኝ ችግርም ሰፈርጅ ዛሬ ፈርዶብሃል ማእኔ እንጂ ስናየት ለምን ክፉ ደግ እንነጋገራለን ወጥ አብለሽ እንደወንዶቹ ነው ምን ይሰባለን ተ ጥሩ ምን አትመጭም ወንድ ነህ ነው ና እንግዲህ ታዲያ ና እንግዲህ ወንድ ነህ ነው ና ሸሽሚ ወንድ ነህ ነው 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 ነው
ወንድነቱንማ ላለፉት 48 አመታት ጠንቅቀሽ ታቂያለሽ ወንድ እንደሆነ እቺ ምን ትመስላለች አስጠላሽኛውንስ ስታስጠላ አው ኮሪኖ የለችም ጎሽ እሺ እሺ ጎሽ ካንቺም ብዙ የለችም ማስባል ጀመርሽ ኩሪ ቀረው ብሽ ፋራ ሄለን ደሞ ከርላስኪ ሄለን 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 Hello. Hello, Ina Fikr. Abet. Menno dimtsh tegeyer. Menno unku. Yow so yitsamanyal hulatenya ndatdewul. Hulatenya ndatdewul. Andi. Menna kachu sitochun zare. Ra kude. Achu dene galdul nungri. Anso ndatdewul. ደበረ ቢኛ እንግዲህ ምን ማድረግ ይቻላል? ወሰይቱ ካሽ እንዳለበት እስኪ ምን አከቹ ዛሬ ሴቶቹ ያቺ ሮዛ ተምጣ እንግዲህ አሁን አራቤት አቤት አቤት አሎ ጤና ይስጥልኝ አብሮ ይስጥልኝ ማለበል ሳይፉ ነኝ ማለበል ምን ፈለክ ሮዛ ነው አሮዛ አዝማሪው ቢና ምን ትሰራለች አይ ሰው ጀኛው ቤት ምን ትሰራለች ይባላል እንዴ እኔ ነኝ ሳይፉ ታስታን ቆረጥ ተነጥቃል እጂ ጨምላቀ ምን ትጨማለቀለች የመዳን ያለም ያለ ልከስከስ አው አው ወጥሮ ነበር መጠንቀቅ ባለ ለካፊ አሁን ቀጥ ብለ ይቆማሉ አው አንገተተን ቀና አሁን ይዘጋጁ ስለት እሺ አረጋሉ እሺ ከዛ ቀኔ ጆቶ ወደፊ እሺ
كذا وقبه متلا كذا كان يغروتي ودا غودا ودا غود نارجنا بتام شي شي ناتي شي ناتي هاون اجوتي كان يجوتي ودي ودا سنلايت فيت ساون عبرن سرعه اشي عبرن اشي سي اشي تزغادو اشي كورونا اشي كذا ولت جات عندنا فين كذا وقواتي لا كذا فتان طول اسمع من جت فسكت بلا بلا علي جاما لبسه وين يا سنت سمي وشوكم قفا تشاينا كوريا دي جبل اتاكي مساعي انا وكي انت يعني اصل طاقي على البرك اللي انا ودزا انت ارسنال جنزب ستقاطري انت ما ادري دينها كفل لارقنا الزوور نوع بكرم تزوور لا ما عندني يوم تاقد مال هجاك شرزا لزقات انت ما هلو ويي لزقات هكي زيات ما عندها بك اتاكرا يتشار ايش بقى كباشا منام فلالك يسطالو باشا راساتشو يوسدوت اراك باكيت كوجو ما تكفر بنات شقاقل باشا ما تشارك كل ميوزرت او باشا او انت تايلت انك اقاسو مسل يعني كوندم لك وندنا جو عدنك فاجونك او የሳቸው ወንድነ ታያ ተራጥ አንቺ የኔ ቦሸሪ የኔ ቦሎቄ ምንድን ነው አረበናት ታጁ ታጁ አረበናት እንዴ ለግሬ ያለው አረበናት ታጁ ወረተው ስማ አሁን ገዘበት ከፍላለ አከፍ ከፍላለ አልኩኩ አብርክ ሸም ነገርኩ ዛሬ አረበናት ታጁ አንተ ተረገምከው በዚህ አና እንዴ ታጁ እንዴ አረባክ በናት ታጁ እንዴ አብርክ ያ ዝግዝግ የተዘከዘከ እሺ ያው ያለኩ ላደረ እንዴ አብርክ سببنيا نغرنيا سريعك على ارض مفلك هون ارجيا قدرين قالوا بلزي اناتي نو مفرك انا بنات ماشي ني شاورك لا دكا بلم ليتام انا بنات داجوندي سو مساي عطش يا له ما عطش بوتا طفاني على يا غريسر ادكا ما عطش بوتا طفاني على يا غريسر سو مساي ادك بوشري شبا نغر ساتفدك ها تيكوتيك ساتامتا تفاك تفا وتا سمي عكش على ما عكش بوتا تفانيال او اسو بيدالو باشا يسو قليتان اندزي نبر غرهنيا زرزري كتنبت ተቃጠል እሳት በላይ ይውረድብ ማቃጠል ነገር ይስጥ شيو
እሱ እሬት እየሰናይት ነው ዝም በል ያቺ ደግሞ አቃታኝ ገንዘቤን ይጭነቀው ጉልበታችሁ እንዳትሳሱ የምታደርጉት አድርጋችሁ አሳዩ አባቴ መድኃኔዓለም የት ሄደ? መስማቱ ሳይንሰይ ደግሞ ሊነግረኝ አገልግሎት መስጫ ክልል ብጫረክልኛ ተመስገን ተመስገን ታክሲ ዛሬ የለም አረ ኒንጃ በእናት እኔ ራሴ ስንት ሰዓት አለኝ ከተገጠረ አንተም ገራ ነህ አው ምን ከባድ ጉዳይ አለኝ ገርምሻል ካልሆነ እንግዲህ ያው ኮንትራት መጠቀምና ከባ ሰማይት ይቀራል ለነገሩ ሰልፍ ትንሽ ቀለል ሲል ይመጣል ዛሬ ሰልፍ አለ በጣም አሳዛኝ ታሪክ ያላችሁ ሴቶች ሰልፍ ላይ ናችሁ ታንጂ ማለት ምን ሆኖ ነው እኔ እንጃ አንድ የሆነ ወንድ ከፍተኛ በደል ፈጽሞባቸዋል ምናምን አልመሰለኝ ምን አይነት በእናትሽ ባለጌ ነው ይገርምሻል እኔ በሴቶች ላይ የሚደረግ ማንኛውም ጥቃት ያንገፈግፈኛል እንደውም መንገድ ላይ እኔ በራሴ አንድ ቀን ተጋጭቼ አላቅም ከሰው በሴቶች የተነሳ ነው የምጋጨው እንዳንተ አይነት ሰዎች ባሉበት ሀገር ላይ ደግሞ ስንቶች አሉ ምን ማለትሽ ነው ሴት ልጅ እኮ ማለት እናት ነች አይደል ሴት ልጅ እኮ እህት ነች እንዲደረጋል እህቴ መመለሽ ይኸው እህቴ ከፊትሽ ነጥለኝ ይሄ ሰልፍ እንዳለ ባቅኖሮ እኔ ነበርኩ ከፊት ሆኜ የምመራ ይሄ ሰልፍ አረ እንደውም ይኸው መጡልህ ወሬ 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 ገና አይደለ እንዴ አይ ይሄን ይመቸኛል ወሬ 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 አነካቲ አነካቶናልና ሀገር ይፈቀድ አነካቲ አነካቶናልና ሀገር ይፈቀድ ወንዶች ከዚህ ምን ይማራሉ ብለ ይማራሉ እንጂ
በየቤታቸው ሆነው ይሄንን ጉድ ሲያዩ የሚማሩ ይማራሉ። በየቤቱ አለ የኔን ቤት ማታዩ የኔን ነቀርሳ ያዩ የለ ይማራሉ። ጻሉንልኝ ምንድነው? አሁን ወዴት ነው እየሄድ ያለው? አሁንማ ወደ ገጠር እየሄድኩ ነው። ማን ሚስት ለማግባት ለማጨት ነው የሚለው? ሰይፍ የኛል በቃ ብሎ ገጠር What?